Thank you.
لجيشك الدستويز اقاون كورونا لانسان لمني لن يزن الله يتاي للشنو دانا درس اقوتي ميسا درس من نو لجي وعدني اسمه عمرو تاو اسكمي تنك اسكمي مجدل مجدل كامار لمن زا عزمتم انا بابا زي سولجي كم تاسكاي انا بابا يو نغرا هاي لجي من اغان انت من اكبر لو بلن يلقوا لون بدينغل مريم بلجوا بوداجوا بيسوس كريستوس سم شيطان يفطارين فطران يماشنف سلطان يلهم تشوت لكك انا اقول لك بارو لجوج لا لشي لجوج تشلو على فطاري مرتن اكلو لكن بارو رفال سر شاب مين دي بس سريع جن سمريا يا اندا سبا تنكبالو نو اميلنا ارا انت بسمعوا لي زي كوي بالو الناس انا عبرن بوالا مسامي ندير لا بي بقى انا لسه كايرن نفس كايرا بقى ندور شال ماذا تفعل؟ انت
Thank you.
ያሰብኩት አለ ሰውየው ሞት ማታ ማታ ገደልከው ሊሆን ደስ ይለኝ የሞተው ከስድስት ወር በፊት ወደ ዘመቻ ወጥቶ እዛ እንደቀረ ተነግሮኝ ተመስገን ይልክል ነው ምኑ ለምን ሰውየው ስለሞተ ግልግል አይደለም እና እኔ ነበር መግደል የነበረው I'm going to go to the house. I'm not going to be able to do this. ጣላቱን ገሎ ይመጣል እዚህ በጉቡ እየተበቁ እኔ በጉቡ የሚደምቁ ቤተሰቦች አሉ ያባቴን ታውቃለህ ሰፈሩን እልል እያለ እንዲቀበለኝ እናድርጎ ይጠበቃል እና ይህንን ደግሞ ማድረግ ግዴታ ነው ለቀልቆ በፍቅር ስሻለ እንጂ ደሚልቆ በቀል በቀልቆ ምንች እንደማይሆን ስለዚህ አሁን አንተ ወንድሙ ጋር ምንድነው ለዚህ አንተ ወንድሙ አንተ መገዳቸው አይቀርም ምክንያቱም ባህል የተለያዩ ባህሎች አሉ መጥፎቹን ባህል ማጣት ያለብን እኔ እና አንተ ያሁንቱን ባህል ስለዚህ ምን ማድረግ አለብን ስለዚህ ይሄን አሁን እንደተ እዚህ ቆመን እናወራለን እነሱ መስዋዕት መከፈል ብቻ አሉ አንተ አላባት መሳደብ ብቻ አትፈልግስላት እነሱ ማለት እኮ ሀገር የሚጠብቁት አይደል? እነሱ ደግሞ አላማ ኑሯቸው ነው የሚወጡት። እኔ ደግሞ አላማ ኑሮ የሚወጡት። ስለዚህ አባቴን ጠላት ምንም በማይረባ ሰው በተገደለው አባቴ ስም ይሻል ልጁን በወንድሙ መሪ ያልፈልጋለ። እኔም እኮ ጠልቼሻል። ሰበብሽ ጠልቻል። ብዙ ጊዜ ባይን እናወራን ታውቂያለሽ። ሳሚ ስራ ቦታ እየመጣሽ ብዙ ጊዜ ታዘብሽ ውስጥ የሆነ ነገር ይለኝ ነበር ግን እኔ የመጣሁበት አላማ ያስብ ስለዚህ ይላል ገብቶኛል ግን አሁን ወደ ሀገር ልመለሽ ቤት ምን እንሰራለን ቤት ሳታደርግ መጣ ምክንያት ምንድን ነው ብባል ምን እላለሁ ችግር የለውም እኔ አብሽ ዲዛይን? አዎ፣ ታኛሽ? አዎ፣ ሰሪ ነው። ደስ ይለኛል።